ኢትዮጵያ ዲቫሉዌሽን ዲቫሉዌት አደረገች ገንዘቧ የሚለው ስህተት ነው። እኛ ዲቫሉዌት አላደረግንም፣ ዩኒፋይን ያደረግነው። ሁለት ገበያዎች ነበሩ፣ አንዱ 100 አንዱ 50 ሲራራቁ አደጋው ስለበዛብን ዩኒፋይ ይሁኑ ነው ያልነው። ዲቫሉዌሽን ሳይሆን ዩኒፊኬሽን ነው። ሁለተኛው ነገር ግን ኢትዮጵያ ውስጥ ከነዳጅና ከማዳበሪያ ውጪ በብላክ ማርኬት የማይሰራ ምን ነገር አለ? ልብስን ጨምሮ። ለመሆኑ ባንኮች፣ የባንክ ፕሬዝዳንቶች እዚህ ያላችሁ የፕራይቬት ባንኮች በብላክ ማርኬት አይዘረዝሩም? ብር ኮሚሽን አይቀበሉም? ኒፖቲዝም የለም? በገበያ ነው የሚሰራው? እንደዛ ነው ስራው? ይህን ያክል የማይገባንማ አታርጉ እንጂ እንደዛ አይደለም። ሌላው ቀርቶ ኮንትራት መንገድ ሲሰራ ኮንትራት ሲሰጥ መንግስት ኮንትራክተሮች በብላክ ማርኬት ሂሳብ ነው ዋጋ የሚያስገቡት። ምንም ስራ የለም ኢትዮጵያ ውስጥ በኖርማል በዚህ በ50 ብሩ የሚሰራ ስራ የለም። ነዳጅ ይገዛል መንግስት፣ ማዳበሪያ ይገዛል። ከዚህ ውጭ ሁሉ ነገር ብላክ ማርኬት ነው ሁሉ ነገር። አሁን ምን ተአምር ተፈጥሮ ነው ከ57 ተገባ ተብሎ ዋጋ የሚጨምረው? እሱን እንነጋገራለን። ሁለተኛ ባንኮች ገበያ እያያችሁ ወስኑ ስላል 7 አድርጉ 50 አድርጉ 60 አድርጉ አንልም፣ ግን ትክክለኛ እርምጃ አይመስለኝም። እኔ አሁን ሄዳችሁበት የዋጋ መጠን ዩኒፊኬሽን አያረጋግጥም። እኛ ያልነው ብላክ ማርኬትና በዋናው ገበያ መካከል ያለው ዲፍረንስ ሲግኒፊካንት መሆን የለበትም፣ ኢንሲግኒፊካንት እናርገው ነው እንጂ ያልነው። እናንተ 70 ስትገቡ እነሱ 130 ከገቡማ ምን ለውጣል? ይሄ ንግግር ይፈልጋል ማለት ነው። በቂ አይደለም የተሰራው ስራ። ብላክ ማርኬትን የሚቀንስ አፕሮች መከተል አለብን። አሁን ግን ኢትዮጵያ ውስጥ ለምሳሌ ቡና የሚሸጥ ሰው ልክ አዋጅ ማታ ዜና ሰምቶ ጠዋት 10 ብር የሚጨምር ምንም ሪዝን የለውም፣ መዝጋት ነው። እንደዚህ አይነቱን ጠንካራ በሆነ መንገድ ማስተካከል ይፈልጋል። ክልሎች ሲሪየስሊ ፎሎ አድርጉ። ይሄ ማለት ይሄ ለውጥ በፕራይቬት ሴክተሩ ላይ ምንም አይነት ቼንጅ አያመጣም ማለት አይደለም። ቼንጁ ስለሚታወቅ በተሰላ መንገድ የሚደረግ ለውጥ ችግር የለውም። ይሄ መዝረፍና መቀማት ግን አይፈቀድም፣ አይፈቀድም። ለዛ የተዘጋጀ ግብረ ኃይል አለ። ከፍተኛ ቁጥጥር ይደረጋል፣ እርምጃም ይወሰዳል። ቅድም በእዳ ካነሳሁት በተጨማሪ የባንክ ሰዎች ስላላችሁ እዚህ በለሆሳስ ፍጹም አንስታ ያለፈችው የኮመርሻል ባንክ ጉዳይ እናንሳ። ይሄ ሪፎርም አሁን የገባንበት ሪፎርም ያስፈልጋል ወይ አያስፈልግም ብለን ስንናገር ኮመርሻል ባንክ ያስፈልጋል ወይ አያስፈልግም የሚል ጥያቄም አብሮ ማንሳት አስፈላጊ ነው። ይሄ ሪፎርም ካልተደረገ ኮመርሻል ባንክ ይፈርሳል። ይሄ ሪፎርም ካልተደረገ ኮመርሻል ባንክ ባንክ ሆኖ መቀጠል አይችልም። ይሄ እውነት ነው። እንዴት? በምታውቁት ፖሊሲ 27% ቦንድ እየተባለ ኮመርሻል ባንክ ብር ሲሰበስብ ቆይቶ ቅድም ባልኩት መንገድ በጊዜ ያላለቀ ፕሮጀክት ላይ ሲያፈስ ስለቆየ ፕሮጀክቱ ገንዘቡን ለንግድ ባንክ መክፈል ስለማይችል ንግድ ባንክ በከፍተኛ በማይከፈል እዳ ተዘፍቋል። ካልከፈለ ደግሞ ይወድቃል። ምን ነበር በእኛና በአበዳሪዎች ወይም በአይኤምኤፍ እና ወርልድ ባንክ የነበረው ጭቅጭቅ? እኛ የእኛን ሪፎርም ካልተቀበላችሁ ልንሰራ አንችልም ካልንበት አንዱ ሪዝን ንግድ ባንክ ነው። ምን ብለን ለንግድ ባንክ ተጨማሪ ሪሶርስ ፕላስ ኦር ማይነስ 700 ሚሊዮን ዳላር ኢንጀክት ካላደረጋችሁ ሪፎርሙን አንቀበልም አለ። ለምን ወሰድን? ንግድ ባንክ ካልዳነ የሪፎርም ዋጋ የለውም። እና ባጭሩ ኮመርሻል ባንክ መዳን ያለበት ተቋም ነው። በጣም ኢምፖርታንት ኢንስቲትዩሽን ነው። በእኛ በመንግስት ፖሊሲ አሰራር ድካም ምክንያት ከፈረሰ ግን ፕራይቬት ባንኮች ቅድም እንደተነሳው ውስን አቅም ነው ያላቸው። የባንክ ላይ እምነትም ከተሸረሸረ እናንተን የሚያምናችሁ የለም። እንኳን የእናንተ የመንግስት ፈርሷል፣ ትጠፋላችሁ ማለት ነው። ንግድ ባንክን ስናድን ሁሉን ባንኮች እንዳዳን መታሰብ አለበት። ይሄ ሪፎርም አንዱ በጣም ቁልፍ መከራከሪያ የነበረው ንግድ ባንክን ማዳን አለብን የሚል ነው። ሁለተኛውስ ሰብሲዳይዝ ማድረግ አለብን። ድሀ የሚጎዳበት አፕሮች አንከተልም።
ብለን በጣም ብዙ ቦታ ላይ ተጨማሪ ሪሶርስ ያገኘንባቸውም አሉ የተስማማንባቸውም አሉ። እኛ በእኛ ሂሳብ በጣም የተሳካ የሚባል ድርድር ነው ያካሄድነው። አጠቃላይ ውጤቱ ሲታይ ኢትዮጵያ ውስጥ የፖለቲካ ሪፎርም አካሂደን ሶማሌውን፣ አፋሩን፣ ቤኒሻንጉሉን ሁለተኛ ዜጋ አይደለም የዚህ ሀገር ባለቤት ነህ በኢትዮጵያ ፖለቲካ ውስጥ ቀጥታ መሳተፍ አለብህ እንዳልነው ወሳኝ ውሳኔ ይሄ ሁለተኛው በጣም ትልቁ ውሳኔ ነው። ይሄን ምርጫ የሚያስብ መንግስት አይወስንም። አመት ተኩል ምርጫ ያለበት መንግስት አይወስንም። ይሄን ውሳኔ መወሰን የምትችለው ትውልድን ካሰብክ ብቻ ነው፣ የሀገር ብልጽግናን የምትመኝ ከሆንክ ብቻ እንጂ ከፊትህ ለአቃቂር የሚመች መድረክ ባለበት ሁኔታ የሚወሰን ውሳኔ አይደለም። ችግር ስላለበት ይሄ ውሳኔ እንደ ኮሶ መድኃኒት ነው። የኮሶ መድኃኒት በጣም ነው የሚመረው። እሱን ከመውሰድ አንዳንዴ ሊመረጥ ይችላል። አሁን የወጡ ሰዎች እንዳሉ ጨካኞች ግን አንዴ ይጨልጡና ያን መራራ ወስደው ኮሷቸው ይሽራል። አሊያስ መድኃኒቱ ካልተወሰደ ያው የምታውቁት ነው ችግሩ። እኛ ችግር አለብን። የምንወስደው የሪፎርም እርምጃ ደግሞ የመረረ ነው። ባለን እኛ ዝግጅነትና አቅም መራር ነገር አለበት። ያን መራር ነገር ውጠን በሽታችን እንዲፈወስ ካላደረግን በቀር በቀጣይ የምናስበውን እድገት ልናረጋግጥ አንችልም።